በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማንያን ተከታዮች ዘንድ ታህሳስ 19 የሚከበረው ይሄው የቅዱስ ገብርኤል ዓመታዊ የንግስ በዓል በድምቀት ከሚከበርባቸው አድባራትና ገዳማት አንዱ ሐዋሳ ነው። ከተለያዩ ሀገሪቱ አካባቢዎች የመጡ በሺዎች የሚቆጠሩ የእምነቱ ተከታዮችና ጎብኚዎችም በዓሉን ታድመዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህን የንግስ ክብረ በዓል እየተካተለ የሚገኘው ዘጋቢያችን ሚካኤል ገዙ ተጨማሪ መረጃ ሊያደርሰን ከሐዋሳ በቀጥታ መስመራችን ላይ ይገኛል። ሰላም ላንተ ሚካኤል፣ እንደምን ቆየህ? እንኳን አደረሰ ብያለሁ። እስኪ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማንያን ተከታዮች ዘንድ በድምቀት እየተከበረ የሚገኘው የቅዱስ ገብርኤል የንግስ በዓል የተላለፉ መልእክቶችና ያንተንም ትዝብት አካተ ብትነግረን። መልካም ሰለሞን፣ አመሰግናለሁ። እንግዲህ በየአመቱ ታህሳስ 19 በድምቀት የሚከበረው የቅዱስ ገብርኤል አመታዊ በዓል ዛሬ በሐዋሳ እጅግ በርካታ ቁጥር ምዕመናን በተገኙበት፣ እንደዚሁም ደግሞ ይህንን በዓል ለመጎብኘት የመጡ የውጭ ዜጎች እንደዚሁም ከተለያዩ አካባቢዎች ለዚህ በዓል የተገኙ ታዳሚዎች በተገኙበት በደማቅ ስነ ስርዓት ተከብሮ ተጠናቋል። እንግዲህ በዋነኛነት ይህ በዓል በየአመቱ ሲከበር የተለያዩ ሃይማኖታዊ ስርዓቱን ጠብቆ ነው የሚከናወነው እና ዛሬ በነበረው መርሃ ግብራይም እንግዲህ የከምባታ፣ ሀዲያ፣ ስልጤ፣ ሀላባ እንደዚሁም ደግሞ የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄርያቆስ እንደዚሁም ደግሞ የሲዳማ ክልል የጌዲኦ ቡርጂ አማሮ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ዮሴፍን ጨምሮ የጠቅላይ የሊቀ ትጉሃን ቄስስ ታጋይ ታደለ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ እንደዚሁም ደግሞ የሐዋሳ ከተማ ከንቲባ ጸጋይ ቱኬ ተገኝተዋል እና በዓሉ እንግዲህ በዋነኛነት የዚህ በነበረው መርሃ ግብር ላይ በጣም በድምቀት ተከብሯል። በዚህ መርሃ ግብር ላይ እንግዲህ ሃይማኖት አባቶቹ መልእክት አስተላልፈዋል። በዋነኛነትም እነዚህ የእምነቱ በዓሉ የሚከበርበትን ምክንያት በመጥቀስ እነዚህ አይነት በዓላት ሲከበሩም አንድነት፣ ፍቅር፣ አብሮነትን በሚያጠናክር መልኩ መሆን ያለበት ይህ በዓል እንግዲህ በዋነኛነት ዛሬ የተከበረውም በአንድ ወቅት የባቢሎን ንጉስ የነበረ ንጉስ ናቡከደነጾር ጣዖት ቀርጾ የአካባቢው ሹማምንት መኳንንት ለዚህ ጣዖት እንዲገዙ ያዛል። ነገር ግን የአይሁዳውያን የሆኑ ብላቴናዎች አናንያ፣ አዛርያና ሚሳኤል የተሰኙ ወጣቶች ለጣዖት አንሰግድም፣ ለዚህ ጣዖት ለተቀረጸው ጣዖት አንሰግድም የሚል ሀሳብ ይሰጣሉ። ይሄኔ ንጉሱ እነዚህ ከሰራዊቱ ጠንካራዎችን መርጦ ወደ እቶን እሳት እንዲወረወሩ ያዛል። በዚህ ጊዜ ግን የሚያመልኩት ፈጣሪ ደርሶላቸው በመልአኩ ቅዱስ ገብርኤል አማካኝነት ከእቶን እሳት እንዲድኑ ያደረገበት በዓል ነው። እንግዲህ ሁሌ ታህሳስ 19 የሚከበረውና ሰዎች በእምነታቸው ጠንካራ መሆንና ለሌሎች ሰዎችም ደግሞ ምድራዊ ሕይወት ምቹ እንዲሆን የራሳቸውን የተለያየ እምነት ቢከተሉም አብሮ መኖርን፣ አብሮነትን ማጠናከር በሚያስችሉ ጉዳዮች ላይ መስራት አለባቸው የሚል ሀሳብ ነው የተንጸባረቀው። እንግዲህ በዋነኛነት እዚህ መርሃ ግብር ላይ በርካታ አማንያን ተገኝተዋል። እዚህ የነበረው የጸጥታ ሁኔታ እጅግ ሰላማዊ ነው። የጸጥታ ኃይሎች በየአካባቢው ሁነቱ በሰላማዊ መንገድ እንዲጠናቀቅ የቤተክርስቲያኒቷ በዚህ ዘርፍ የወጣቶች እያስተባበሩ እጅግ በሰላማዊ ሁኔታ ተጠናቋል። እንግዲህ በዋነኛነት እዚህ ሌላ ያየነው ምንድን ነው፣ ጊዜያዊ ችሎት ጭምር በማቋቋም እዚህ አካባቢ የሚፈጠሩ አለመግባባት ቢኖሩ የሞባይል ንጥቂያ ምናምን ነገር ቢኖሩም ይህንን ችግር ለመፍታት የሚያስችልም እዚሁ ጊዜያዊ ችሎት ተሰይሞ ዳኝነት ይሰጥበት ነበር። እንግዲህ በአሁኑ ሰዓት በዓሉ በሰላማዊ ሁኔታ ተጠናቆ ምዕመናኑ ወደ የመጡበት በመመለስ ላይ ይገኛሉ። ሰለሞን፣ ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ።